ምንሽ ናት? ምን ይዤ መጡ? ዝም ብዬ ነው። ጎረቤት ናት። ትላንትና ነው መታወራ። እሱ መሄድ አትችልም። ማን ነው ከሷ ጋር የመጣው? ቆስላለች። እቴ ስንት ጊዜ ነው እንደዚህ ሆንሽው? አምስት ወር ሙሉ አልጋ። አሁን ነፃ ነሽ? ነፃ ነሽ? ለጌታ ክብር ስጡ። ሄይ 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 ግሎሪ ተነሽ፣ ነፃ ነሽ፣ ነፃ ነሽ። ተነሽ፣ ተፈተሻል። ለጌታ ለኢየሱስ ክርስቶስ ክብር ስጡ። ተፈተሻል፣ ነፃ ነሽ፣ ነፃ ነሽ። ለጌታ ክብር ስጡ። ሄይ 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 ግሎሪ ማካራባ ጓሴ ሉክ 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 ለጌታ ከፍ ያለ ክብር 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 ኢየሱስ ክብር አባባ ጠላቴ ዛሬ ግራ ይገባ አረካ ያለ ይማንነቴ አንተን ሳመልክ ሞላ ጉድለቴ ክብር ጌትዬ ክብር አባባ ጠላቴ ዛሬ ግራ ይገባ አረካ ያለ ይማንነቴ ማን ነው ከእሷ ጋር የመጣው? ምንሽ ናት? ምን ይዤ መጡ? ዝም ብዬ ነው። ጎረቤት ናት። ትላንትና ነው መታወራ። እሱ መሄድ አትችልም፣ መራመድ አትችልም፣ ቆስላለች። ዳናም እንደዚህ መሆነ ያንዳንቸን እቴ ያላጣም። ስንት ጊዜ ነው እንደዚህ ሆንሽው? አምስት ወር ሞላኝ። ለአምስት ወር ሙሉ አልጋ። አሁን የእግዚአብሔር መንፈስ ይሄ ይወላችሁ። መንፈሱ ከላዋ ላይ ሲወጣ ወዲያው እግሯ ተፈታ፣ በሽታዋ ከላዋ ላይ ሄደ። ኢየሱስ ክርስቶስ ይባረክ። እቺ እህታችን ስትመጣ ሕያው ምስክር ነን። መቀመጥም መቆምም አቅቷት እኔ እንዲሁም አገልጋዮች መኝታ እንኳን ፈልጉላት አልኩኝ። በፍጹም አልቻለችም። ትጮሃለች ትጮሃለች። ምን አለችኝ? አሁን ለአምስት ወር ያልደረስኩበት ስፔሻሊስት የለም አለች። ከአቅማቸው በላይ ሲሆን ጥቁር አንበሳ ወሰዱ፣ ናሙና ሁሉ ሰጠው አለች። አምስቱን ወር ግን አለች መተኛት አልችልም፣ መቆም አልችልም፣ መራመድ አልችልም። አሁን ግን አለች የእግዚአብሔር ሰው ሲጸልይ ማጎንበሴ ቀርቶ አለ ቀና በሚለው ብቻ ሳይሆን መዝለሌ መራመዴ ለእኔ ክብር ሆኗል፣ ደስ ብሎኛል፣ ተፈውሻለሁ እያለች ክብር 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 ጌታ ጭብጨባ ለጌታ ኢየሱስ ክርስቶስ ያድናል። እጆቻችሁን አንሱና ኢየሱስ ያድናል በሉ።
ትላንትናም ዛሬም ለዘላለም ኢየሱስ ያው ነው። በኢየሱስም ዛሬ ባላጋራችሁ ይዋረዳል። እግዚአብሔር ባላጋራችሁን ሲያዋርደው የናንተ ንጻነት አሁን ይታወጃል። እልልታ ያለው ሰው ለጌታ እልልታ ጭብጨባ ያመጣል። አሹ ማነው ስምሽ እህቴ? አቢጊያ። አቢጊያ የት አገር ነው? እዚሁ ከተማ ነው የምትኖር? እዚሁ ነው የምኖረው። እግዚአብሔር አምላክ ይባርክሽ አቢጊያ። የሚቀጥለው ሳምንት ሽክ ብለሽ መተሽ እየዘለልሽ ጌታን ታከብሪያለሽ። እኛም ምስክርነታችንን እንሰማለን። ተባረኪ። ጌታ ይባረክ። ሂጂ ወደ ቦታሽ። ኢየሱስ ክርስቶስ ጌታ ነው። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።